በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። በሞቱ ሞትን ሽሮ በትንሣኤው ትንሣኤያችንን ያወጀልን ጌታችን መድኃኒታችን ኢየሱስ ክርስቶስ በሁላችንም አንደበት የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰአሊተ ምሕረት ድንግል ማርያም ከፍጡራን ሁሉ በከበረ ክብሯ የተመሰገነች ትሁን። ጻድቃን ሰማዕታት ቅዱሳን ሁሉ እንዲሁ የተመሰገኑ ይሁኑ። እንኳን አደረሳችሁ ለዚህ ወቅት ለዚህ ጊዜ። ሁላችንንም በሃይማኖት ጤና ጠብቆ ያደረሰን ልዑል አምላካችን እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ የምንማማርበት የትምህርታችን ርዕስ ዮሐንስ 19:34 ላይ ያለው ኃይለ ቃል ይሆናል። ከዚያ ውስጥ ደምና ውሃ የሚለውን አንስተን የምንነጋገር ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢርን እንዲገልጽልን መልካም ፈቃዱ ይሆንልን። ዮሐንስ 19:34 ሙሉ ንባቡ እንዲህ ይላል፣ ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። ደምና ውሃ የሚለው ከዚህ ውስጥ ርዕሳችን ይሆናል። ሶርያውያን ይህንን ጥቅስ እንደ አንድ የዘመኑ ሊቅ ገላጭነት ከመስቀሉም ወይም ደግሞ ከስቅለቱም በላይ ሰብሳቢ ጥቅስ ወይም ማዕከል ጥቅስ አድርገው ይገልጹታል፣ ያነሱታል ብሎ ይገልጻል። ቅዱስ ሄሬኒዮስ ይሄ የተገለጸበትን በጣም ቀለል አድርጎ እንዲህ ሲል ገልጾታል፣ በዚያ ለሰው በሚገባ ልደት ባይወለድ ኖሮ ራሱን የሰው ልጅ ብሎ ለምን ጠራ? ሰው ባይሆንስ ኖሮ እንዴት ይሰቀል? እንዴትስ ጎኑ ሲወጋ ውሃና ደም ይፈስ ነበር? ብሎ ለሰውነቱ ማረጋገጫም እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ከሚያረጋግጡልን ነገሮች አንዱ ይህ እንደሆነ ይህንን ማመን እንዲገባን በዚህ መልኩ ገልጾታል። በዚህ ትምህርት ተነስተን እንደው በጥቂቱ ስንነጋገር የምናደንቀው የቤተ ክርስቲያንን ምስጢራዊነት ይሆናል። በምን ያህል መጠን አበው የመጽሐፍ ቅዱስ ምንባባትን እየተረጎሙና የቤተ ክርስቲያንን ስርዓቱን ደግሞ እንዴት እንደሚሰሩልን በጥቂቱ የሚያሳይ ወይም ከድህነታችን ጋር የክርስቶስ ትንሣኤ እንዴት እንደተገናኘ ትንሣኤውን ስናስበው ዘከርን ብለን ልክ ብሔራዊ ሌሎች በዓላትን አስበን ወይም ስቅለቱን ስናስበው መንፈሳዊ በዓላትን በአጠቃላይ ስናስብ እንደዚያ ብለን የምናስብ ሳንሆን እኛ ኦርቶዶክሳውያን ተሳትፈን ነው የምናልፈው። ከትንሣኤው እንሳተፋለን፣ ከስቅለቱ እንሳተፋለን፣ ከሌሎች ቅዱሳን በዓላትም ተሳታፊዎች ነን እንጂ ዘክረን ብቻ አስበ ነው የዛሬ ስንት ዓመት የአርበኞች ቀን ብለን እንደምናስበው እንዲሁ ብለን የምናስበው ብቻ አይደለንም። ከጊዜ በላይ ነችና ኦርቶዶክሳዊት ቤተ ክርስቲያን። ወደኋላ ሄደን በዚያ ጊዜ ለምሳሌ በልደቱ ከመላእክቱ ጋር አብረን እንዘምራለን፣ ከእረኞቹ ጋር አብረን እንዘምራለን። በስቅለቱ በቀራንዮ ከነበሩት ጋር አብረን እናለቅሳለን። በትንሣኤው ቦታ ከነበሩት ጋር አብረን እንደሰታለን እንጂ ዘክረነው የምናልፍ አይደለንም፣ ተሳታፊዎች ነን። ሱታፊ አምላክ የሚለው እንደው በመጨረሻ የሚገለጸው የቅድስና ደረጃ ላይ ሲደረስ ወይም ቴዎሲስ የሚባለው ፍጹም ተሳትፎን የሚጠቁም እንደው ሱታፊ አምላክ የሚለው በጣም ጥሩ የሚገልጠው ነው በእኛ ቴዎሲስ የሚለውንና እንደዚያ መሆኗን የምናይበት ነው በዚህ አጭር አበው በሚናገሩት ነገርና
እግዚአብሔር አምላክ በመካከላችን ተገኝቶ ለአበው ምስጢርን እንዲገልጽ እንደገለጸ ለኛም እንደዚያው ያደርግልን ዘንድ መልካም ፈቃዱ ይሁንልን። በቀጥታ ሶርያውያን አበው ቅድም አንስተናል ምን እንዳሉ ከመግለጻችን በፊት ይህንን ነገር እስኪ በጥቂቱ ያብራራ ነው እንሂድ። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ላይ በውሃና በደም የመጣ ይህ ነው እርሱም ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻ አይደለም የሚመስከረውም መንፈስ ነው መንፈስ እውነት ነውና የሚመስከሩትም 3 ናቸው እነርሱም መንፈሱ ውሃውና ደሙም ናቸው 3ቱም በአንድ ይስማማሉ ብሎ ይገልጻል ይበልጥ ያብራራዋል እዚህ ጋር ቅድም ዮሐንስ በምስጢር ገልጾት ተርኮት ጎኑን ወጋው ወዲያውም ደምና ውሃ ወጣ እንዲሆነ ይያለ እስከ ተንሳየው እስከ ርገቱ የሚገልጽበት ክፍል አለ። ይሄንን ደግሞ ሲተረጉመው ለአይዛብ ሲያስተምር ቅዱስ ጳውሎስ ማን ነው ቅዱስ ዮሐንስ ቅዱስ ጳውሎስም በተለያየ ቦታ ገልጾታል እንዲህ ሲል አብራራ ያችን በትንሹ የተገለጸችውን ደምና ውሃ የተባለችውን በትንሽ እንደው ሰፋ አድርጎት እንዲህ አብራራ። በነገራችን ላይ አንደኛ ዮሐንስን ነው ያነበብነው ሶርያውያን አባቶች ዮሐንስን በጣም ይወዱታል። ዮሐንስ አፈወርቅ በረከቱ በእውላችንም ላይ ይደርና ግንቦት 12 አሁን የምናከብረው እንድማችን እንደነገረን የቅዱስ ጳውሎስን በጣም ይወዱዋል። ቅዱስ ጳውሎስን በጣም የሚወዱ ብዙዎች አሉ። የቀጳዶቅያ አባቶችን መናገር እንችላለን ቅዱስ ጳውሎስን በተደጋጋሚ የሚጠቅሱት እንደ ቅዱስ ዮሐንስ አፈወርቅ ያሉት ህይወት ላይ በጣም ያተኩሩት ደግሞ የቅዱስ ጳውሎስን ተክሳስ በስፋት መግለጽ ይወዳሉ። ሶርያውያን አባቶች ዮሐንስ ወንጌላዊን በጣም በስፋት ይገልጹታል ልክ ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስን እንደሚገልጸው። ስለዚህ ኤፍሬም ሶርያዊን ከሶርያውያን አባቶች አንዱ ወይም ያዕቆብ ዘስሩ ግን ስታነሱት ብዙ ጊዜ ዮሐንስ ወንጌላዊን አንስተው ሲያብራሩት የሚያስደንቅ አይደለም እና ዮሐንስ ወንጌላዊ በወንጌሉ ላይ ያነሳውን እዚህ ጋር በመልእክቱ ላይ እንዲህ አብራራው ያንን ደግሞ በስፋት እነሱ እንዴት እንደሄዱበት የሚያሳይም ነው ማለት ነው። እንዲህ የተዋረሰ የሚመጣ ከቀጳዶቂያ አባቶች በርግጥ ጎርጎሪዮስ ዘንዚናሱ በጣም ቅዱስ ዮሐንስ ወንጌላዊ ወዳጅ ቅዱስ ነበር እሱም ያንን ማስተዋወስ ያስፈልጋል። ወደ ነገራችን እንመለስና በዚህ በገለጽ ነው በአንደኛ ዮሐንስ 5 ላይ 3ቱ ይመስክራሉ ደምና ውሃ ነው ያልነውኛ መንፈስም ብሎ ደግሞ እዚህ ጋር ጨምሮታል። እንደዚያ ከመአለቱ በፊት ከፍ ብላችሁ ስታነቡት ስላሸናፊነት ይገልጻል። የክርስቶስ ስቅለቱ ድል አድራጊነትን የሚጠቁም ነው። ትንሳኤው ድል አድራጊነትን የሚጠቁም ነው። ከበዓላት ሁሉ የክርስቶስ በዓላት እንደሚገዝፉ እናቃለን። ከክርስቶስ በዓላትም ደግሞ በጣም በጉልህ በተለይ በእኛ ቤተክርስቲያን ስቅለቱንና ትንሳኤውን እንደምናነሳ ይታወቃል። እንደውም በጣም ከመግዘፋቸው የተነሳኝ በዓላት ወቅቱንም አብረው በእነርሱ ሐሳብ ውስጥ ይከቱታል። ለምሳሌ ስቅለት ከኋላው ያለውን ሳምንት ሰሙነ ሕማማት ያድርጎታል መንፈሱ በራሱ። ትንሳኤው ደግሞ ከዚያ ፍጹም ተቃራኒ ነው። ይሄ የሐዘን ይሄ የደስታ ነው። ቀጥሎ የሚመጣውን ሳምንት ሰሙነ ትንሳኤ ያድርጓል። በዓለ ሃምሳው ራሱ እንዳንዲት ዕለት እንደ ትንሳኤ ዕለት የምናስበው ነው አይደል? እንዳንዲት ሰንበት ቀጥሎ የሚመጣውን ወቅት ልክ እንደዚህ ያደርጓል። በሱ መንፈስ እንዲሄድ ያደርጓል። እንዲህ ያደረጉ በዓላት በሌሎች በዓሎች አከባበራችን ላይ እናገኛቸውም በእውነት ስቅለቱና ትንሳኤው ናቸው እንዲህ። ስለዚህ በጣም ግዙፋን ናቸው። በክርስትና ውስጥ ያላቸውን ትርጉም ያን ያለው ተወርቶ የሚያልቅ አይደለም። ሁሉም ነገር ትንሳኤው ባይኖር ኖሮ ለምሳሌ ትርጉም የለውም ነበር። የክርስቶስ ምጻቱ ራሱ ወደ ምድር መምጣቱ መውረዱ መወለዱ ካለ ስቅለቱና ካለ ትንሳኤው ትልቁን ግቡን የሚመጣ አልነበር እና በጣም ወሳኝ ናቸው። ስቅለቱና ትንሳኤው መሞቱና መነሳቱ በጣም ወሳኝ ነገሮች ናቸው። እነ ቅዱስ ጳውሎስ ሞት ሆይ መውጊያህ የታል ማለት የቻሉት ከስቅለቱ በኋላ ከትንሳኤው በኋላ ነው። በብሉይ ኪዳን እንደዛ ያልነበረም ብዙ ነገር ቢኖረውም እንደውም አንድ ግብጻዊ አባት በምን ይመስሉታል አንድ ልጅ በጣም የሚጨነቅ ነበር በጣም ይረበሽና
ያ ልጅ ሚረበሽው አለርጂክ አለበት እና አንድ ጊዜ በንብ ተነድፎ በጣም ተሰቃይቷል። የንብ አለርጂክ ነው ያለበትና ንብ ከነደፈችው በጣም ይንገላታል። ስለዚህ አንዴ መኪና ውስጥ አስገብቶት ወደ አንድ ቦታ ሊወስደው አባትየው መኪናው መስኮቱን ዘግቶ ሊነሱ ሲሉ አንዲት ንብ መኪናው ውስጥ መራወጥ ጀመረች። ያ ልጅ በጣም ተረበሸ፣ በጣም ተጨነቀ። ስለዚህ አባትየው እንደምንም ንቢቱን ፈጥኖ ያዛትና መንደፊያዋን ነቀላት፣ ለቀቃት። ያቺ ንብ አሁንም ትበራለች፣ መንደፊያዋ ተነቅሏል፣ መንደፍ አትችልም። ልጁ አሁንም ሲጨነቅ ምን አለው? መንደፊያዋን ስላጣች ምንም የሚያስጨንቅ ነገር የለም ካሁን በኋላ አለው። ንቧን አልገደላትም፣ መንደፊያዋን ያነሳው። ልክ እንደዚያ ነው ዲያብሎስን ያደረገው ክርስቶስ ይላሉ። የሚጨነቀው ልጅ እንደኛ ነው፣ የኛ ምሳሌ ነው። ሞት በብሉይ ኪዳንም ነበር፣ በአዲስ ኪዳንም አለ፣ የነፍስ ከስጋ መለየት። በአዲስ ኪዳን ግን መንደፊያው ተነቅሏል፣ መጣያው ተነቅሏል፣ መውጊያው ተነቅሏል። ግልጽ ነው ሐሳቡ። ስለዚህ እንዴትም በመካከላችን ቢመላለስ ወደ ክርስቶስ ልንሄድ የምንሄድበትን መንገድ ያፋጥናል እንጂ እኛን የሚነድፈን አይደለም። ስለዚህ አያስፈራንም። እንዲህ አድርጎን የለወጠው ይላሉ እነ ባስሊዮስ። ለዚያ ነው አንዱ የባስሊዮስ ጥባቱ በጣም ይደነቃል። ቅዱስ ድፍረቱ ጥባቱ እና አንድ ጨካኝ ንጉሶች ነገስታት ነበሩ በሱ ጊዜና ገዥ ሀገረ ገዥዎች እና አንድ ንጉስ ነበር እና እገልሃለሁ ሲለው ውይ እንዴት ደግ አደረክልኝ፣ ብትገለኝ ከዚህ ዓለም ገላግለኝ ከጌታዬ ከኢየሱስ ክርስቶስ ጋር እንድኖር ታደርገኛለህ። ከዚያ በፊት ደግሞ ምን ብሎ አስፈራርቶት ነበር? ሀብትህን ጥሪትህን ሁሉ ወስጄ ወደ ግዞት እሰድሃለሁ ብሎት ነበረ። ሀብት እንዳትል ምንም ሀብት የለኝ፣ በክርስቶስ ፊት ስቆም ከምለብሰው ከክብር ካባዬ እና ከመጽሐፌ በቀር ሀብት የለኝም። የፈለግከውን አድርግ፣ ወደ ግዞት ብትሰደኝም ለእኔ የተመቸ ነው። ሁሉም ቦታ ክርስቶስ አለ። እዚህም ባለውበት እያገለገልኩ አለ፣ እዚያም ብትሰደኝ በጸሎቴ ውስጥ እርሱ አለ። ስለዚህ ምንም አያስጨንቀኝም። እገልሃለሁ ሲለው እንደውም ፈጥና አድርገው እባክህ ይሄንን በማድረግ እንደውም ውለታ ዋልልኛል። እንደው ምን አይነት ሰው ነው? እንዳንተ አይነት ሰው ገጥሞኝ አያውቅም ሲለው ምናልባት እውነተኛ ክርስቲያን ገጥሞ ስለማያውቅ ነው ብሎ መለሰው። ከዛ ሌላ ሀገረ ገዥ በሌላ ጊዜ መጣና አንተ ሰውዬ ስለ ክርስትና መስበክ አቁም፣ ጉበትህን ነው ማወጣልህ ሲለው አረ እንደውም ውስጥ ሆኖ በጣም አስቸግሮኛል እባክህ ፈጥነህ አውጣልኝ አለ። እንዲህ አይነት ጥባትን እንዲህ አይነት ድፍረትን ያገኙት ንቧ መንደፊያዋ ስለተነቀለ አይደለ? የሞት መውጊያው ቅዱስ ጳውሎስ ዝቅ ሲል ምን ይላል? ኃጢአት ነው። እንደዚያ ድል መንሳት ስለተቻለ ኃጢአትን በእንደዚህ አይነት ጥባት ውስጥ እንድንኖር እግዚአብሔር አምላክ አድሎናል። እግዚአብሔር አምላካችን የተመሰገነ ይሁን። ታዲያ ስለማሸነፍ አብዝቶ ተናገረ። መጀመሪያ ላይ ክርስቲያኖች እንደሚያሸንፉ እዚህ አንደኛ ዮሐንስ 5 ላይ ያነሳነውን ነው፣ ደም ውሃና መንፈስ ወደሚለው ከመምጣቱ በፊት ስለማሸነፍ ተናገረ። ክርስቲያኖች እንደሚያሸንፉ እስመ ኩሉ ዘተወልደ እም እግዚአብሔር ይመውኦ ለዓለም፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለ። ከቁጥር 3 ጀምሮ ስታነቡት ወዛቲ ይእቲ ሟቱ፣ ማሸነፉም ወይም ድል መንሳቱም ይህቺ ናት አለ። ድል መንሳቱ ምን እንደሆነ ሊገልጽ ነው። በምንድን ነው ድል የሚነሳው? በምንድን ነው የሚያሸንፈው? ይኸው ዓለም እያንገላታን አይደለም? ኢኮኖሚ እያንገላታን፣ ፖለቲካው እያንገላታን፣ ስንት የሚያንገላታን ነገር አለ። ኑሮ እያንገላታን አይደል? ኑሮ አናት ላይ ወጣ ተወደደ እንላለን። እና ማሸነፊያው ምንድን ነው የሚለውን ሲገልጸው እንተሞ ለዓለም ሃይማኖተ ክሙ፣ ዓለምን ድል የሚነሳው የሚያሸንፈው የሚያንበረክከው ዓለምን ሃይማኖታችሁ ነው አለ። ምናችሁ ነው? ሃይማኖታችሁ ነው ያብራራዋል። ሃይማኖትን ግን ሃይማኖት ነው ወይም ደግሞ በመጽሐፍ ላይ ሲገልጸው ቁጥር 4 ላይ ስታነቡት እዚያው ላይ ዓለምን ድል የምንነሳበት ዓለምን ድል የምንነሳው በእምነታችን ነው ይለዋል። እምነት ሃይማኖት፣ እምነትና ሃይማኖት ይለያያሉ ወይስ አንድ ናቸው? አንድ ደግሞ ሰሞኑን በቪዲዮ ብዙ ሲለቀቅ ነበር አይደለ? አይደለ እንዴ? እንደው ሰምታችሁ ከሆነ ሃይማኖቴ ይበልጣል አትበል፣ ሃይማኖቴ ነች ሀገሪቱን ቀጥ ያደረገችው አትበል። የማንም ሃይማኖት ከማንም ሃይማኖት አይበልጥም። ህይወት የሚመራው በክርስቶስ ነው። ሃይማኖት ሌላ፣ ክርስቶስ ሌላ አይነት ነገር። አልሰማችሁ? በተደጋጋሚ እንዲህ ይባላል አይደለ? እዚህ ጋር አሁን ሃይማኖት ክሙ አለ፣ እምነት ተብሎ ተተረጎመ። ምንድን ነው ልዩነት የላቸውም ማለት ነው ሃይማኖትና እምነት? የእምነት ድርጅት ወይም ሃይማኖትን ብዙ ጊዜ ድርጅት ይሉታል አይደለ? ብዙዎች
ድርጅት ነው ሃይማኖት ተቋም ነው ኢንስቲትዩሽን የምንለው ነው የተመዘገበ በመንግስት የሚታወቅ ተቋም ወይም ሃይማኖት ማለት ሪሊጅን ነው ነው እንዴ አይደለም ብዙ ጊዜ ሃይማኖት የሚለውን ሪሊጅ እንደውም አንዱ በጥንት በታድሶ መናፍቃን በጣም በገነኑበት ዘመን ብዙዎችን ባሳቱበት ዘመን ለአንዱ በስልክ ንግግር ሲነግረው አንዱ ስሙ የገነነ በዚያ ወቅት ላይ እስኪ ሃይማኖት የሚባል ነገር አያስፈልግም መጽሐፍ ቅዱስ ላይ ሃይማኖት የሚለው ሚገርም ወደኛ ሲተረጉሙት ተሳስተው ነው ሪሊጅን የሚል እስኪ ፈልግ እንግሊዘኛው መጽሐፍ ላይ ሪሊጅን የሚባል ነገር የለም ሲለው እናገኛለን እና ምን ያህል ስተት እንደሆነ በዚያ መረዳት እንችላለን ግን እንደው ለኛ ሃይማኖት ለምንለው በጣም የሚቀርበው ቃል ሪሊጅን ከሚለው እንደውም ፌዝ የሚለው ነው በጣም የሚቀርበው ቃል እምነት እንደው ማመን ነው ብለን ልንገልጸው እንችላለን ሰውንም አምናለሁ ለገሌ ታመናለሁ ብለን ልንገልጸው እንችላለን ሃይማኖት ግን ተብራርቶ የሚያልቅ አይደለም ወይም በየምዕራቡ ዓለም እግዚአብሔርን ለምሳሌ በብያኔ ውስጥ ይከተዋል ብያኔ ማለት ዴፊኒሽን ማብራሪያ ያለው እግዚአብሔር ማለት እንዲህ ነው ይላል የምዕራቡ ዓለም ካታፋቲክ የሚባሉት ለዚያ ነው ስኮላስቲክ የሚባሉት ለዚያ ነው አብራርቶ ምራ ጥናታው ያናቸው በጥናት ነው ሁሉ ነገር እንዲህ ነው በቃ አይደለም ነው የሚል ነገር አለ እኛ እግዚአብሔርን በግልጥልን መጠን እንዲህ ነው እንላለን እንዲህ አይደለም እንላለን ከዚያ ግን በዚህ ባንድ ዴፊኒሽን ስከተን እንተቀልለዋለን ማን ነው እርሱ እንላለን አይደል ከዘማሪ ጋር አብረን ይሄን የሚያደርግ ማን ነው እርሱ ስለዚህ እነርሱ እኛን ሲጠሩን አግኖስቲክ አናውቀውም ይላሉ እግዚአብሔርን ስለዚህ ግኖስቲክ ማለት እውቀት አይደለ ኖስቲክ ኖሌጅ የሚለው ከዚያ ነው የመጣው አግኖስቲክ እውቀትን የሚጸየፉ የሚጠሉ ብለው ይጠሩናል ስላላወቁ እኛ ያወቅነውን ያህል አውቀን የምስራቁ ዓለም ኦሪየንታል ዓለም የኢትዮጵያ ቤተክርስቲያን እንዲህ ነች ውበቷ በጣም የሚደንቅ ነው እና እንደውም እነሱ ካታፋቲክ እንደሚባሉት አፖፋቲክ ነው የምንባለው ሚስቲሲዝም ሚስቲካል ነው የምንባለው ምስጢራዊነት የበዛበት ምስጢር በጣም የበዛበት ዓለም ነው ይሄ እና እንደዚያ ተብሎ የሚገለጽ ነው እና ሃይማኖት እግዚአብሔርን አብራርተን አንጨርስም ካልን ሃይማኖትን ተብራርቶ የሚያልቅ አይደለም ማመን መታመን ብቻ አይደለም ሃይማኖት ማመን አለ መታመን አለ ይሄም ግን በጣም በሰፊ የሚብራራ ነው ቅዱስ ያሬድ እኮ በረከቱ በሁላችንም ላይ ይደርና ሐረገ ወይን ብሎ የገለጻት ለዚህ ነው እንተ በምድር ስራዊሃ ወበሰማይ አይጽቅሃ እንተ በስሉስ ትትገመድ ስለምስጢረ ስላሴ ተናገረ በሶስት የተገመደች አለ ስሮቿ በምድር አለ ቅርንጫፎቿ በሰማይ አለ ለቅዱሳን ፍሬን የምታፈራ ብሎ ገለጻት በጣም ብዙ ነገር ከምድር እስከ ሰማይ የተዘረጋን ነገር እንዴት አውቀን እንጨርሰዋለን እንዴት እንደው አይተነው ሁሉ እንጨርሰዋለን አንጨርሰው እና በምስጢር የተሞላች ነች በውበት የተሞላች ነች አፖፋቲክ የሚለው ያንን ነው የሚገልጸው ስለዚህ ሃይማኖት ምንድነው ቢባል ገልጸን የምንጨርሰው አይደለም ማመን ሊተራል ነው እናውቀዋለን አምነን እንጀምራለን እንጂ ሃይማኖትን እዚህ ጋር ነው ማብቂያው አንልም እዚህ ጋር ነው መጨረሻው አንልም ምክንያቱም ምስጢሩ ሁሉ ያለው ሃይማኖት ውስጥ ነው ምስጢሩ ደግሞ የሚያልቅ አይደለም ኢንፋይናይት ነው እግዚአብሔር ራሱ ኢንፋይናይት ጎድ ተብሎ ይጠራል ማብቂያ የሌለው አይደለ እዚህ ጋር እስከዚህ ነው ማብቂያው እስከዚህ ነው ቸርነቱ እስከዚህ ነው ረድኤቱ ተብሎ ገደብ የሌለው ስለዚህ ለሃይማኖት ገደብ አበጅቶ ገደብ ባለው ቋንቋ መግለጽ እንዴት ይቻላል እንዴ አይቻልም ምክንያቱም ብዙ የማያልቁ ነገሮች በውስጥ የሚገለጹበት ነውና እና እንደው ባጭሩ ለመግለጽ ስላነሳ ነው ሃይማኖት የሚለው በማመን ይጀምራል በማመን ይገባበታል ግን ከጥምቀቱ ጀምሮ ምስጢረ ሜሮን ምስጢረ ቁርባን ከዚያ በኋላ ያሉ ምስጢራትን ለሚችሉት ወይም ደግሞ ለሚሆኑት የሚፈጸም ምስጢረ ክህነትን ለሚሆኑት የሚፈጸም ምስጢረ ተክሊልን ለሁሉ ሊፈጸም የሚችል ምስጢረ ቀንዲልን እነዚህን ሁሉ የያዘው የቱን አብራርታችሁ የቱን ተጨርሱታላችሁ ሰባቱ ምስጢራተ ቤተክርስቲያንን በራሱ አብራርቶ መጨረስ አይቻልም ምስጢረ ሜሮንም መንፈስ ቅዱስ በእኛ ላይ እንዴት እንደሚወርድ ህዋሳቻችን ሲቀቡ አብራርቶ መጨረስ አይቻልም በራሱ አንዱን ስለዚህ ሃይማኖትን አብራርቶ መጨረስ የማይታሰብ ነው
አይማደ ምስጢር እንዴት ይብራራሉ አምስቱ? ነገረ ማርያምን ማን ነው አድንቆ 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 ሊጨርሰው የሚችለው? ስጋዊን ማን እንደዚህ ያደርጋል? ስለዚህ ባጭሩ ይሄ መጨረሻ የሌለው ወይም በእኛ አይምሮ ሊወሰድ የማይችለው ሃይማኖታችን ዓለምን ድል እንድናደርግ ያደርገናል፣ እንድናሸንፍ ያደርገናል። ማተሙን ያገኘው በትንሳኤው ነው። ከዚያ ይቀጥልና ወመኑ ውእቱ ዘይመውዑ ለዓለም፣ ዓለምን የሚያሸንፈው ማን ነው? ዘእንበለ ዘያምን ከመ ኢየሱስ ውእቱ ወልደ እግዚአብሔር፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር እርሱ የእግዚአብሔር ልጅ መሆኑን የማያምን ሰው ዓለምን እንዴት ሊያሸንፈው ይችላል? በፍጹም ሊያሸንፈው አይችልም ሲል ይቀጥልና ከዚህ በኋላ ነው ወከመ ውእቱ መጻ በማይ ወበደም ወበመንፈስ ኢየሱስ ክርስቶስ፣ ይህም በውሃ በደምና በመንፈስ የተገለጸው ኢየሱስ ክርስቶስ ነው ብሎ ይገልጻል። እንደውም እዚህ ጋር ሲያብራሩት የኛ አባቶች ምን ይላሉ? በማይ ወይም በውሃ የሚያጥብ፣ በደሙ የሚያነጻ፣ በመንፈሱ ደግሞ የሚያከብ ብለው ይገልጹታል። የቆሸሽን ነበረ፣ በውሃ ታጠብን፣ በደሙ ነጻን፣ ከበርን በመንፈሱ ብለው እንዲህ በምስጢር ያስቀምጡታል። ከዚያ ይቀጥልና ዮሐንስ በውሃ ብቻ አይደለም፣ የኛ አባቶች ያስቀመጡበትን በቅድሚያ እናስቀምጠው። በውሃ ብቻ አይደለም አለ። ውሃው ደሙና መንፈሱ ተብሎ የተገለጠውን በውሃ ብቻ አይደለም፣ በውሃና በደሙ እንዲሁም ደግሞ ስለ እውነት በሚመሰክር ራሱ እውነት ስለሆነው ማነው በሆነው በመንፈሱ ጭምር እንጂ ብሎ ይገልጻል። ይሄንን ሲገልጹ እንዴት ወደ ሶስቱ ምስጢራት እንደሚያመሩ ልብ ብለን እንመልከት። የሰው ልጅ ለድህነት ማመን ያስፈልጓል መጀመሪያ። ከዚያ ጥምቀት ያስፈልጓል፣ በመጠመቅ ይገባል። የቤተ ክርስቲያን በር ይባላል ጥምቀት። ሳያምኑ መጠመቅ አይቻልም። ከተጠመቀ በኋላ ስጋውን ደሙን ይቀበላል አይደለ? ከተጠመቀ በኋላ ምስጢረ ሜሮን አለ። የመንፈስ ልደትን ወይም የእግዚአብሔር ልጅነትን የስላሴ ልጅነትን ይቀበላል። ከዚያ በኋላ ቤተ መቅደስ ገብቶ ደግሞ ስጋውን ደሙን ይቀበላል። እነዚህ ሶስቱ ምስጢራት ለድህነት አስፈላጊ ናቸው የምንለው ወይም ደግሞ አንድ ሰው ካመነ በኋላ ለድህነት አስፈላጊ የሆኑ ምስጢራትን ነገረ ድህነት ይሆንለት ዘንድ መፈጸም አለበት የምንለው እንዲሁ ተነስተን አይደለም። እዚህ ጋር በግልጽ ስለተቀመጠልን ነው። እና በውሃው ብቻ፣ በደሙ ብቻ፣ በመንፈሱ ብቻ አይደለም ብሎ በግልጽ ሲያብራራው ይህንን ስርዓቱ እንዴት እንደተሰራ አበውም ሲነግሩ በውሃው ብቻ አይደለም ይላል ዮሐንስ ወንጌላዊ። ውሃው ደሙና መንፈሱን ከገለጸ በኋላ ቁጥር 6 ላይ በውሃው ብቻ አይደለም፣ በውሃውና በደሙ ስለ እውነት በሚመሰክረው ራሱ እውነት ስለሆነው በመንፈሱ ጭምር ነው እንጂ ይላል። ይህን የኛ አበው ደግሞ ሲተረጉሙት ምን ይላሉ? በውሃ ብቻ አይደለም፣ የዕለት ጽንስ በመሆን ብቻ አይደለም ነገረ ክርስቶስ፣ ወይም ተወለደ ብለን ብቻ የዳንን አይደለንም። እስከ ትንሣኤው ድረስ ያለው ሁሉ ነገር ለዚያ የሚያስፈልግ ነውና፣ ነገር ግን በማየ ዮርዳኖስ በመጠመቁም በደማዊ አካል በመገለጹም ነው እንጂ። በማየ ዮርዳኖስ ተጠመቀ፣ በልደቱ በእርግድ ዲያብሎስ ደነገጠ፣ ጨለማ የነበረው ዓለም ብርሃንን አየ፣ እርሱ የዓለም ብርሃን ነውና በልደቱ ብርሃን መጣ፣ የዕለት ጽንስ በመሆኑ በትስብእቱ ብርሃን መጣ፣ በእመብርሃን ውስጥ አደረ፣ እሱ ብርሃን ሆኖ በእውነት ለታወረችው ሔዋን አበራላት። በሰፊው ይገልጿል። ይህንን የታወረችው ዓለም ሁለት ዓይን የነበራት ማየት የጀመረችው አምላኳን እመቤታችንን የቀኝ ዓይን አድርጋ ብርሃኑን ክርስቶስ ስታገኝ ነው ብሎ ይገልጸዋል ቅዱስ ኤፍሬም ሶርያዊ። ስለዚህ እርሱ ብርሃን ነው፣ ተወለደ። መወለዱ ብቻ ግን አልነበረም፣ እነዚያ ሁሉ ሂደቶች ያስፈልጉ ነበረ። አንዱ በጣም የሚያስፈልገው በማየ ዮርዳኖስ መጠመቁ ነው። ለምሳሌ ቅዱስ ኤፍሬም ይህንን በደንብ ከድህነት ጋር አያይዞ ሲያብራራው ምን ይላል? በጥምቀት ጊዜ ልብስ አድርገን አንጠመቅም እንደሌሎች አውልቀን ነው የምንጠመቀው። የልጅነት ጥምቀት ህፃናት ለብሰው አይጠመቁም አይደለ? ራቁታቸውን ነው የሚጠመቁት። ምክንያቱም አዳም መገፈፉን ለማሰብ አዳም ተገፎ ነበረ። ያ የተገፈፈውን የጸጋ ልብስ ታዲያ ክርስቶስ አምጥቶ እንደገና በባህረ ዮርዳኖስ በባህረ ጥምቀቱ ውስጥ አደረገው። እኛ ራቁታችንን ገብተን ስንወጣ ያንን ልብስ ለብሰነው እንወጣለን። ያንን የጸጋ ልብስ፣ ያንን የክብር ልብስ፣ ያንን የክብር መጎናጸፊያ ተጎናጽፈነው እንወጣለን አለ። ስለዚህ ልብስ ለብሰን አንገባም። ልብስ ለብሶ ልብስ አይደረብም። ሱፍ ለብሶ ሱፍ አይደረብም።
ጋቢ ለብሶ ሌላ ጋቢ አይደረብ ራቁት ተኩኖ ነው ሚደል ሚለበሰው ራቁትን ለመሸፈን ልብስ ብዙ ትርጉም አለው ስለዚህ ራቁታችንን ሆነን እንገባና የኛ ስርዓት እንደሚያዘው ያንን የጸጋ ልብስ ቅዱሳን የሚያዩትን እኛም ገያዝ የሆነ አይናችንን ስናወልቀው ልክ ቅዱስ ጳውሎስ ቅርፊቱ እንደወለቀለት ካህኑ ላይ እንደዚያ ስናወልቀው በዚያች በልብ ውስጥ ባለችው ልዩ አይን የሚታይ ያንን የጸጋ ልብስ ለብሰን እንወጣለን። ይሄ ይበልጥ የሚጎለብተው በምስጋና ነው ይላል። በምስጋና ነው። ሃይማኖት ይሄንን ሁሉ የያዘ ነው። በምስጋና ይበልጥ ይጎለብታል። የማያመሰግን ሰው ልክ እንደ ደካማ ጫጩት ነው ብሎ ይገልጻል። እንደ ደካማ ምን አልኳችሁ? ጫጩት በእንቁላል ውስጥ እንዳለች እንደ ደካማ ጫጩት ነው። ደካማ ጫጩት ከላይ ከውስጥ ጠንክሮ ቆርቆሮት ቅርፊቱን ኖጣት የማይችል ነው ደካማ ጫጩት ማለት። የጠነከረው ግን የጎለበተው በደንብ ቅርፊቱን በሳስቶት ወደ ላይ ይወጣል ይበራል። ቅዱስ ኤፍሬም በጣም ብዙ ነገሮችን ከመስቀሉ ጋር ማያያዝ ይወዳል እና ይቺ ጫጩትንም የወፍ ጫጩትንም ከመስቀሉ ጋር ያያይዛል። ጠንክሮ ቅርፊቱን በስቶ የወጣ ወፍ በአየሩ ላይ ክንፉን ዘርግቶ መስቀል ሆኖ መብረር ይችላል ብሎ ይገልጻል። እና አንድ ክርስቲያንም እንዲሁ ነው። ልክ ያ ካይኑ ላይ ቅዱስ ጳውሎስ እንደወደቀለት ቅርፊት በማመስገን በጣም በጎለበተ ጊዜ በማድነቅ ክርስቲያን አድናቂ ነው። አድናቆት የሚል ርዕስ አለው ቅዱስ ኤፍሬም ሶሪያዊ በጽሑፎቹ ላይ። እና ማድነቅ ክርስቲያናዊ ጠባይ ነው። ድንቅ ነው ይሄ የእግዚአብሔር ሥራ ብሎ ማድነቅ በእውነት። አንዳንድ ጊዜ አባ መቃሪዎስ ቆመው ሲያደንቁ እንደነበረው አንድ ነገር ከሕፃናት ሲጫወቱ ሰሙና ከዚያ ቆመው ይሄ እኮ ለእኔ ነው ብለው ሲያደንቁ ነበር አይደለ? ይሄ ያደረገው ክርስቶስ ነው ብለው ሲያደንቁ። ክርስቲያን አንዱ ጠባዩ ማድነቅ ነው፣ የእግዚአብሔርን ሥራ ማድነቅ። ዝም ብሎ እንደ ተራ ነገር አልፎ መሄድ የለበትም። ዛፍ እንኳን ሲበቅል አይቶ ማድነቅ፣ እግዚአብሔር የሰራውን ነገር። ያንን ያላዩ ብዙዎች አሉና ያየ ሰው በትንሹ እያደነቀ እያደነቀ መሄድ አለበት ይላል። እና ባደነቀ ቁጥር ማመስገን አለበት። ማመስገኑ ነው ቅርፊቱን እንዲሰብር የሚያደርገው። ቅርፊት ደግሞ በየጊዜው ይለያያል። አንድ ችግር ይመጣል። የሰው ልጅ ባመሰገነ ቁጥር ያንን ይሰብሯል። የመስቀሉ ተሸካሚ ሆኖ መብረር ይችላል። በዚህ ዓለም ላይ አየር የተባለው ይሄ ዓለም ነው። ሌላ ቅርፊት ይኖራል። ይበልጥ ባመሰገነ ቁጥር፣ እግዚአብሔርን ባከበረ ቁጥር ያንን ይሰብረዋል ቅርፊቱን። ከዚያ እያመሰገነ እንደ መስቀሉ ሆኖ ቅርጹ መብረር ይችላል። የመስቀሉ ተከታይ የሚለው የተሰጠን አይደለ? ለኛ እንደዚያ ሆኖ መብረር ይችላል እያለ በስፋት ይገልጸዋል። እና በዮርዳኖስ በመጠመቁም በደማዊ አካል በመገለጹም ነው እንጂ ይላል። እንዲያውም መንፈስ ቅዱስ በርግብ አምሳል በላዩ ላይ ሆኖ መመስከሩ አንደኛ ልብ በሉ። ውሃ አለ ዮርዳኖስ መጠመቁን አነሳ። ደም ለሚለው ደግሞ የሰው ደም አለው። እርሱ ሰው ነውና፣ ፍጹም ሰው ፍጹም አምላክ ነውና ስለዚህ ያንን አነሳ። እንደገና ሶስተኛ ደግሞ ለብዙ መናፍቃን ይሄ እንግዲህ ምላሽ የሚሰጥ ነው። መንፈስ ቅዱስ በርግብ አምሳል ሆኖ እላዩ ላይ ያረፈ። ስለዚህ በጥምቀቱ ጊዜ ውሃው ደሙና መንፈሱ በአንድነት ነበሩ አለ። ውሃው ደሙ መንፈሱ በጥምቀቱ ጊዜ በአንድነት ነበሩ። በማየ ዮርዳኖስ በመጠመቁ ብቻም ደግሞ አይደለም፣ በማየ ገቦ ነው እንጂ ውሃ የተባለው ያንንም የሚያካትት ነው። በማየ ገቦ ነው እንጂ በደመ ገቡ ነው እንጂ በመንፈስ ልደት ነው እንጂ። ደግሞ ውሃ ስንል የጥምቀትን ብቻ አድርገን የተውን እንዳይመስላችሁ፣ ያንን ብቻ ገልጸን ያበቃን አይደለንም። ግን ማየ ገበው ልዩ ትርጉም ያለው ማየ ገበው፣ ደመ ገበው ልዩ ትርጉም ያለው ለንጊኖስ በጦር ሲወጋው ያ የፈሰሰው እርሱም ነው። ይህንን እንደውም እነዚህን ሁሉ የእኛ አበው ለቅርጽ አድርገው ያስቀምጡታል። ለእንዴት ነው ቅርጿ? ከላይ አንድ ሆና ትመጣለች አይደለ? ከስርሳ ሁለት ትሆናለች። ማየገበው እና ደመገበው ከክርስቶስ ሲወጣ አንድ ሆኖ መጣ መጀመሪያ። ከዛ እንዲህ መጣና ውሃውና ደሙ ተለይቶ እንደ ለቅርጽ እንዲፈሰሰ። ግልጽ ነው ሀሳቡ? እንደዚያ ፈሰሰ። ከላይ አንድ ሆኖ እንዲመውረዱ ዮሐንስ 19:34 ትርጓሜውን ማየት ትችላላችሁ። ትርጓሜ ላይ በታተመው ላይም የተገለጸ ነው። አንድ ሆኖ መምጣቱ እነዚህን ሁሉ አንድነቶች የሚያሳይ ነው። ልደት ብለናል፣ ጽንሰት ብለናል አይደል? በሃይማኖት ውስጥ ሁሉ ያሉትን ነገሮች። ግልጽ ነው ሀሳቡ? ያንን የሚያሳይ ዋሂድ ባህሪ መሆኑንም የሚያሳይ ነው ብለው ይገልጹታል። እና ያንን ሁሉ አንድነት የሚያሳይ ነው። ደሙም ውሃውም የሚያስገኘው አንድ ክብር መሆኑን የሚያሳይ ነው እያሉ ይገልጹታል። እና ይሄም ግን ስርዓት አለው፣ ይህም ስርዓት አለው።
ያሉ በስፋት የሚብራራ ነውና እዛው ትርጓሜው ላይ ራሱ ለ እንደ ለ ነው ብለው ይገልጹታል። ለ ብለው አስቀምጠው እና እንደዚያው ነው የተገለጸ ነው። ስለዚህ ውሃው ደሙና መንፈሱ ሲል ዮሐንስ በመልእክቱ በመጀመሪያ የጥምቀቱ ላይ ያለውን ደሙን ውሃውንና መንፈሱን ከዚያ በኋላ ደግሞ እንደገና ይሄን ብቻ እንዳይመስላችሁ ብሎ በስቅለቱ ጊዜ በመስቀል ላይ ሆኖ ጎኑ የተወጋውን መግለጹን መሆኑን ገለጸልን። ግን የሚገርመው ይሄን ብቻ አይደለም፣ ወደኛ ህይወት ያመጡታል። አበው በማየገቦ በደመገቦ ብቻ አይደለም፣ ልብ በሉ ካህናት እለት እለት በሚለውጡት ማየገቦ ነው እንጂ ካህናት እለት እለት ምን በሚሉት በሚለውጡት ማየገቦ ነው እንጂ የማጥመቅ ጸጋ ያላቸው ካህናት ካህናት እለት እለት በደመገቦ ብቻ አይደለም፣ ካህናት እለት እለት በሚለውጡት ደመገቦ ነው እንጂ ስጋውን ደሙን ይፈትቱ የለ። ቀራኒዮ ላይ ነች ቤተክርስቲያን የምንለው ለዚያ ነው። ቅዳሴ ማለት እዚያው ቀራኒዮ ላይ መገኘት ማለት ነው፣ መሳተፍ ማለት ነው፣ ስቅለቱን መሳተፍ ከፈያታዊ ዘየማን ጋር። ለዚያ እኮ ነው እዚያው ስለምንሆን ቀራኒዮ ላይ ፈያታዊ ዘየማንን ሁሉ እንዘክረዋለን። ለእሱ እንደተዘከርከው ለእኛም ተዘከረን አቤቱ እንለዋለን። ቀራኒዮ ላይ ነና ያለ ነው። ግልጽ ነው ሀሳቡ። ስለዚህ የጥምቀቱን ተነሳ፣ ከዚያ ወደ ማየገቦ ወደ ስቅለቱ ጊዜ ሄደ። ከዚያ ደግሞ ይህም ብቻ እንዳይመስላችሁ ማየገቦ ስንል ከጎኑ የወጣው አንድ ጊዜ ወጥቶ አለቀ በቃ ማለታችን አይደለም፣ አይደለም። ካህናት እለት እለት ውሃን ወደ ማየገቦነት ይቀይራሉ። ያ እስካሁን ድረስ አለ፣ ትኩሶ ነው። ካህናት እለት እለት ደሙን ወደ ደመገቦነት፣ ወይኑን ወደ ደመገቦነት ይለውጣሉ። እለት እለት ባለ ቅዳሴ ከህማማት በቀር እንደዚያ ያደርጋሉ። ስለዚህ ያ በቀራኒዮ ያለው ህይወት በዚች ቤተ ክርስቲያን ውስጥ አሁንም ያለ ነው። ክርስቶስ እንካችሁ ይህ ስለ እናንተ የሚቀረስ ደሜ ያለው አሁንም ያለ ነው። ልክ እንዲህ አባት አንድ አባት ተጠራጥረው ስጋው ደግሞ መታሰቢያ ነው እንጂ አማናዊ አይደለም ብለው በተጠራጠሩ ጊዜ ግን ሌላ በሌላ ቅድስናቸው የሚታሙ አይደሉም፣ ጻድቅ ናቸው፣ የዋህ ናቸው። የዋህነታቸው አታሏቸው እንደ እባብ ልባም ሳይሆኑ ነው የሳቱት እና ሱባኤ ይዘው ከሌሎች አባቶች ጋር እውነተኛ የስጋውን መልክና እውነተኛ የደሙን መልክ በቅዳሴ ሰዓት አዩት። ከዚያ አቤቱ ይቅር በለኝ፣ ይሄን እያየው ስጋህን መቀበል ደምን መቀበል አልችልም፣ ስለዚህ መልሰ በህብስቱ መልክ በወይኑ መልክ አድርግልኝ እንደሌሎች ምእመናን፣ ስለ ድፍረቴ ይቅር በለኛል። በዚህን ጊዜ ተመለሰና እንደዚያ ሆነ። በደሙ አምሳልና በስጋው አምሳል ቢሆን መቀበል እንችላለን። ታያቸው ለሲያቸው፣ ልክ ወይኑ ወደ ደሙ ሲቀየር አንድ መልአክ መጣና ህፃን ልጅን እንዲጭምቅ አድርጎት ፀሐይ ውስጥ ሲከተው ሲፈስ ደሙ፣ እንደገናም ደግሞ ህብስቱን ሲባርከው ካህኑ በሰይፍ ሲቆርጠው አዩ። ደነገጡ። ሊቀበሉ ሲሉ በአማናዊ መልኩ መጣባቸው። ከዚያ ጮኸው ተመለሱ። ስጋው ደሙን ስንቀበል አሜን እንላለን አደለ? ስጋውን ስትቀበሉ ይላሉ አበው አንድ ጊዜ አሜን፣ ደሙን ስትቀበሉ ሁለት ጊዜ አሜን በሉ። እናምናለን አደለ? የምንለው እውነት ነው፣ አማናዊ ነው አደለ? የምንለው ይሄ ደመገቦ ነው። ግልጽ ነው። ስለዚህ በዚያ ብቻ አይደለም፣ እንደዚያ ብለን ብቻ የምናቆም አይደለም። አንድ ሆኖ እንደመጣው ይሄ የጠቀስነው ሁሉ አንድ ነው ምስጢሩ። በዚህኛው ላይም መንፈስ ቅዱስ አለ፣ እዚያ መንፈስ ቅዱስ እንደነበረው። ስለዚህ አሁን ነው ያ ጊዜ ብለን የምንናገረው ለዚያ ነው። ያ ስቅለቱ ክርስቶስ ከሁለት ሺህ ዓመት በፊት ተሰቀለ አይባልም። እንደውም በእግዚአብሔር ጊዜ አሁን ነው የተሰቀለው። ይሄና የሚያልፈው ጊዜ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንል የለ የሚያልፍ ጊዜ ነው። ይህማ ኋላ ላይ አይኖርም። ጊዜ ከፍጡራን አንዱ ነው። ፍጡራን ሲጠፉ ይጠፋል። ከአምስቱ ከማይጠፉት አንዱ አይደለም። ቅዱስነት እንደውም ማለት ቅድስና ይበልጥ በተበቃ ቁጥር ያንን መሳተፍ ነው። እለት እለት ህማማቱንና ትንሣኤውን መሳተፍ ክርስትና ያ ነው። በህማሙ እያዘኑ የሚያዝኑ ብፁዓን ናቸው እንደተባለ ብፅዕናን ማግኘት። ሌላ የሚያስቡበት ጊዜ የላቸውም ቅዱሳን። ህማሙን ነው የሚያስቡት፣ ደሙን ነው ስጋውን ነው የሚያስቡት። ከዚያ ደግሞ ከትንሣኤው ጋር አብረው የሚደሰቱ ናቸው። ፍጹም ደስተኞች ናቸው። ተፈሲ ፍስሂት እንደተባለ ፍጹም ደስተኛ ስትታይ እኮ እመቤታችን የምታለቅስ ነች፣ የተጎሳቆለች ነች፣ የተሰደደች ነች አደለ? ከጽንሰቷ ጀምሮ አይሁድ ያሰደዷት፣ ግን ሲመጣ ቅዱስ ገብርኤል ተፈሲ ፍስሂት አላት። ግልጽ ነው ሀሳቡ። ያን መንፈሳዊ ደስታ እንድናገኝ እግዚአብሔር አምላክ ይርዳል። እና በማየ ምንዛህም አይደለም ይላል በመጨረሻ። በሚረጭ ውሃ አይደለም በማየ ገቦ ነው እንጂ እንደሚረጭ ውሃ አድርገ ነው ይሄንን አንቁጠረው
የከበረ ነው ማይገቡ እንዲሁ እንደ ተራ ነገር አንይ ጸበልን የተቀደሰው አሁን እንዲሁ እንደ ተራ ነገር አንይ እንደ ደመላህም አይደል ልክ ደሙ እንደ ደመላህም እንደ ደመ በግ እንዳልሆነው ሁሉ ይሄኛውም እንደዚህ ነው መንፈሱም ስንል እዚህ ጋር መንፈሰ ረድኤት ብቻ አይደለም ለኛ የተሰጠ ለምሳሌ በቴዎሎጂው በሁለት ይከፈላል የመንፈስ ቅዱስ ስጦታዎች ካሪዝማታና ዶሪያ ይባላሉ አሁን ይያወራን ያለነው መንፈስ ስንል ስለ ዶሪያ ነው ካሪዝማታ ማለት የመንፈስ ቅዱስ ስጦታዎች የማስተማር ስጦታ ቆሮንቶስ 12 ላይ ተዘረዘሩት አለ አይደል የመዘመር ስጦታ ትንቢት የመናገር በልሳኔ መናገር ልሳኔ መተርጎም ይሄ ሁሉ የመንፈስ ቅዱስ ስጦታዎች ናቸው እኛ ግን መንፈሱ ራሱ ነው የተሰጠን መንፈስ ቅዱስ ራሱ በአርባ በሰማንያ ቀን በተጠመቅን ጊዜ ምስጢረ ሜሮንን በተሳተፍን ጊዜ ግልጽ ነው ስለዚህ መንፈሰ ረድኤት ሳይሆን መንፈስ ቅዱስ ከኛ ጋር ነው ኃጢአት በሰራን ቁጥር ይርቃል ከኛ ባመሰገነው ቁጥር ደግሞ ባደነቅነው ባከበርነው ቁጥር ደግሞ ከኛ ጋር አብሮ ይሆናል ፈጽመን ስንክደው ፈጽሞ ይለየናል ስለዚህ ውሃው እንደ ምረጭ እንደ ተራ ውሃ አይደለም ደሙ እንደ ደመ ላህም ደመ በግ አይደለም መንፈሱም መንፈሰ ረድኤት ብቻ ብለን እናቆመው አይደለም መንፈሰ ረድኤትማ ለሁሉ ነው አይደል ለኃጢአት የመጣ ዝናብ ለጻድቃን ቢዘንብ ለሃጣን አይጠቀሙ አይደል በአንድ አካባቢ ሲያርሱ እንደው ለምነው ይዝነብልን ሲሉ ቢዘንብ ለሃጣኑ ብቻ ነው እንዴ ለነሱ እርሻ ላይ ብቻ ነው ነው እንዴ የሚዘንበው ለሁሉም ነው አይደል አይለይም መንፈሰ ረድኤት ነው ለሁሉም ረድኤትን ያደርጋል በጸበል መተው የሚፈወሱ እኮ አሉ አይደል አይደል እንዴ ይፈውሳል እግዚአብሔር በመክንያት ሳያምኑ በሐኪም የሚፈወሱ አሉ በእግዚአብሔር ሳያምኑ ጊዜ እየሰጣቸው እግዚአብሔር አምላክ የረድኤት ነው ረድኤቱ ለሁሉ ያደርጋል ይሄ ግን መንፈሰ ልደት ነው እያወራን ያለ ነው የስላሴ ልጅነት ግልጽ ነው ሐሳቡ እኚህን ሁሉ አስተሳስረው እንዲህ ገልጹታልና እነዚህ ሶስቱ አንድ ናቸው እነዚህ ሶስቱ እንግዲህ ሶስቱን ምስጢራትን ማሰብ እንችላለን አንድ ናቸው ይሉና ኢትዮጵያውያን ሊቃውንት አንድነታቸውን ሲገልጹ እንዲህ ይላሉ ሶስቱን ሁሉ አንድ ሁሉን እነዚህ ሶስቱን አንድ ሰው ይቀበላቸዋልና አንድ ናቸው ለምሳሌ ሁላችንም እዚህ ማየገቦን ደመገቦንና መንፈሰ ልደትን አልተቀበልንም ተቀበለናል አረነ ስለዚህ ሶስቱም አንድ ሰው ስለሚቀበላቸው አንድ ናቸው ይላሉ ይቀጥሉና በአንድ ቄስ እጅ በአንድ ካህን እጅ ስለሚሰጡ አንድ ናቸው ይላሉ ሲሰጡ ይኖራሉና እንዲሁ አንድ ናቸው የሚቀሩ አይደሉም ሶስቱም እስከመጨረሻው እየተሰጡ የሚቀጥሉ ናቸውና በአንድ ቀን ይሰጣሉና በእለት የተጠመቀ ወዲያው ምስጢረ ሜሮን አይደለ ማይደገሙ ምስጢራት ናቸው ከዚያ ወዲያው ስጋው ደሙ ሳይቀበል በጥምቀትና በሜሮን ብቻ የሚያበቃ ክርስትና አለ ክርስትና ሲነሳ የለም ሶስቱም በአንድ ቀን ይሰጣሉ ይፈጸማሉና አንድ ናቸው ካንድ ከጌታ ተገኝቷልና አንድ ናቸው አንድ ቀን ተገኝቷልና አንድ ናቸው አንድ ክብር ያሰጣሉና አንድ ናቸው ብለው ይገልጿቸዋል እግዚአብሔር አምላካችን የተመሰገነ ይሁን እስኪ ወደ ሰብሳቢ ጥቅስ ብለን ነበርና መጀመሪያ ላይ ወደዚያ እንምጣ ምን ማለት ነው ሰብሳቢ ጥቅስ ሶርያውያን አበው እንዴት እንደከፈሉት ቅዱስ ኤፍሬምም እንዴት እንደገለጸው ለማየት እንሞክር ዮሐንስ 19:34 ደምና ውሃ የተገለጸበት አንዱ ጽፍራ ወጋው ወዲያውም ደምና ውሃ ከጎኑ ወጣ የሚለውን በሶስት ከፍለው ይገልጹታል ከዚያ በፊት በጣም አጭር ነገር ከህክምናው አንፃር እናንሳ በዚያን ጊዜ ጌታችን የነበረበት ሁኔታ በህክምና ሃይፖቮሊሚክ ስቴት የሚባለው ነው በጣም ከፍተኛ ጭንቀት ሲያጋጥም በጣም ብዙ መከራ ሲያጋጥም የትራውማቲክ የምንለው አደጋ ደርሶባቸው ደም ብዙ የፈሰሳቸው ሲኖሩ ወይም አንድ አምስተኛውን የሰውነት ደም አንድ ሰው ሲያጣ እነዚህ አይነት ነገሮች እንደዚህ አይነት ስቴት ላይ ይሆናል እዚህ ላይ ሲሆን የሚከሰቱ የሚታወቁ የህክምና ነገሮች አሉ አንደኛ ልቡ የቀረውን ደም አንድ አምስተኛው ስለፈሰሰ የቀረውን ደም በሰውነት ሁሉ ለማዳረስ በጣም ፈጥኖ ይመታል ሁለተኛው ደም ሲቀንስ የደም ግፊትም ስለሚቀንስ ራስ መሳት ይከሰታል ራስ ስቶ መውደቅ ደም የፈሰሰው ሰው ራስ የሚስተው ለዚያ ነው ኩላሊት ደግሞ ፈሳሽ እንዳያልቅ ሰውነት ውስጥ 70% ፈሳሽ ነው ፈሳሽ እንዳያልቅ በጣም ተፋጥኖ ስራውን መስራት ሳይሆን ጭራሽ ስራውን ያቆማል
ስራውን ከሰራ ያጣራ ማውጣት ነው አይደለ ኮላሊት ስራ ስለዚህ ያጣራ ካወጣ ደም ፈሷል አንድ አምስተኛው ሌላው ፈሳሽ ካሰጣ ሰውነት ውስጥ በጣም ችግር ሊፈጠር ነው ዲሃይድሬትድ ሆኖና ሌላ ችግር ላለመፍጠር ስራውን ያቆማል ስራውን ሲያቆም ግን ራሱ የሚፈጥረው ህመም አለ ኮላሊት ራሱ ስራውን ሲያቆም እንደገና ፈሳሽ ስለሚያልቅ ከፍተኛ የውሃ ጥም ደግሞ እንደ ስቃይ ያለ ውሃ ጥም እኛ የምንጠማው አይነት አይደለም በከተማ ውስጥ ሆነ እሱ ውሃ ጥም አይደለም ይሄ በጣም ህመም የሆነ የውሃ ጥም እንደዛ አይነት የውሃ ጥም ይከሰታልና በዚህን ጊዜ በደረት አካባቢ ላይ የሚከሰቱ ነገሮች አለ የመጀመሪያው ፔሪካርዲያል ኢፊዥን የሚባለው ልብ አካባቢ ያለ የውሃ መቋጠር እንደገና ደግሞ ፕሉራል ኢፊዥን የሚባለው ደረት አካባቢ የውሃ መቋጠር ደረት አካባቢ ውሃ ቋጥሮ ከጀርባ ሐኪሞች ሲቀዱ ገጥሟቸው ያቀም በጀርባ በኩል ወክተው ፕሉራል ኢፊዥን ነው እሱ ፕሉራ ማለት ይሄ ነው እዚህ አካባቢ ያለ ውሃ ነው ውሃ ነው ሳምባ ውስጥ አይደለም በተለምዶ እንደዛ ይባላል ሳምባ ውስጥ ከሆነ ይገላል ሰውን ስራ ይተርፍ እና በዚያና ፕሉራ መካከል ላይ ባለ ስፔስ ላይ ውሃ የመቋጠር ነው ስለዚህ ህክምናው ውሃና ደም በዚያ ሰዓት ላይ በክርስቶስ ላይ ሊኖር እንደሚችል ያረጋግጣል ከስቃዩ የተነሳ በህማማት ላይ ያለውን ስቃይ እንግዲህ ብዙ መጻሕፍት ስለተጻፉ ብዙ ስለተነገሩ አናነሳው የህማማት ወቅት ስላልሆነ ያችን ለማንሳት ብቻ ነው ስለዚህ በወጋው ጊዜ በቀላሉ ደሙና ውሃው የፈሰሰው ለዚያ ነው ይሄንን ነው ሶሪያውያን በጣም ሰብሳቢ ጥቅስ ብለው የሚገልጹት ደምና ውሃ ወዲያውን ፈሰሰ የተባለበትንና ለምንድን ነው እንደዚህ የሚሉት የኋላውን ከፊቱ ጋር በዚህ መጠን ያያያዘ ምንም አይነት ጥቅስ አላገኘንም ይላሉ ሶሪያውያን የትኛውን ቦታ ላይ የኋላው ማለት ምን ማለት ነው ይሄ ጥቅስ ወዲያው ፈሰሰ ከጎኑ ውሃና ደም የሚለው ከጎኑ የሚለው ከአዳም ጎን ይወጣችሁ ሔዋንን ከኋላ ሄዶ ያነሳል ግልጽ ነው ሐሳቡ ያንን ያነሳል እንደገና ደግሞ የሰው ውድቀትን ያነሳል ከፊት ደግሞ የቤተክርስቲያን ህይወትን ህይወተ ቤተክርስቲያንን አጣምሮ በአንድነት ያያዘ የፊቱንም የኋላውንም በአንድነት ሰብስቦ ያያዘ ማይከል የሆነ ጥቅስ ብለው ያስቀምጡታል ለክርስቲያናችን ለዚህ ምሳሌ ሲሰጡ ሁለት የሚያነሷቸው ከኋላ ካሉት ውስጥ በሂደት ውስጥ ብዙ ጥቅሶች አሉ እንግዲህ ዘጸአት 17 6 ላይና ዘሁልቁ 20 11 ላይ ያሉትን ምሳሌዎች ያነሳሉ። ዘሁልቁ 20 11 ላይ ሙሴን እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው ብዙም ውሃ ወጣ ማህበሩም ከብቶቻቸውም ጠጡ ይላል። ይሄንን ቆሮንቶስ 10 4 ላይ አለቱ የተመታው አለት ክርስቶስ እንደሆነ ይገልጻውና ቅዱስ ጳውሎስ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር ብሎ ይገልጻል። ዘጸአት 17 6 ላይ ደግሞ እነሆ እኔ በዚያ በኮሬብ በአለት ላይ በፊትህ እቆማለሁ አለቱንም ትመታለህ ህዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። አለቱን መታው እስራኤላውያን ከዚያ በፊት በጣም አጉረምርመው ነበር ተጣልተውት ነበር እንደውም ያውሃና ያቦታ ስም አለው አይደለ ማሳህና መሪባ የመሪባ ውሃ ሲባል ስም ተናናውቀ እናውቃለን አይደል መዝሙርም አለ እና የማሳ ውሃ የመሪባ ውሃ ቦታው የማሳ ስፍራ የመሪባ ስፍራ በዕብራይስጥ እንደዛ ይሏል በእኛ ትርጓሜ ደግሞ ፍናጋይዝና ፍናመንሱት ብሎ ገልጾታል ብሎ ያነሳዋል ሙሴን ምን ማለት ነው ጸብ ክርክርና ጥፋት በጣም ያለበት ቦታ ስለነበረ እስራኤላውያን ከግብጽ ለምን አስወጣችሁን ብለው ያግረመረሙበት ቦታ ነው። እነተኛውን ከጥም የሚያርካውን ውሃ ሳናገኝ የግብጽን ውሃ እንዳንጠጣ እዚ በረሃ ላይ አመጣችሁን የግብጽ ምግብ እንዳናገኝ እዚ በረሃ ላይ አመጣችሁን ምን ማለት ነው ይሄ ብለው ከሙሴና ከአሮን ጋር በጣም የተጣሉበት ሙሴና አሮንም ከዚህ በኋላ በምዴት ባደረጉት ነገር ከነአንን እንዳይወርሱ የሆኑበት እንደውም እዚያው ዘሁልቁ ላይ ዘሁልቁ 20 ላይ የተገለጸው ላይ ሙሴና አሮንም ከነአንን ያላዩበት ምክንያት ምድረርስትን ያላዩበት ምክንያት ምንድነው ብሎ ሲገልጽ በፊት በእግዚአብሔር ስም ምግብን ባርከው በእግዚአብሔር ስም ይሰጣሉ እስራኤልም በእግዚአብሔር ስም አመስግነው ተቀብለው ይበላሉ በዚህን ጊዜ ግን እንደዚህ አላደረገው እንዲሁ ሰጣቸው እንዲሁ አንስተው በሉ ስለዚህ ስም እግዚአብሔርን ረስተዋልና ስም እግዚአብሔር ትልቅ ትርጉም ያለው ነው በየሜዳ ሰዎች እንደሚያነሱት አይደለም እንደዚያ ሆኗልና ከዚህ ካላችሁት አንዳችሁ ምድረርስትን አታዩ ተብለው የተረገሙት በዚያን ጊዜ ነው እና ይሄ የመሪባ ውሃ
ወይም ደግሞ ማሳህ ብሎ ቦታውን መጥራቱ ፍናጋ ኢዝ ማለቱ ፍናመን ሱት ማለቱ ጋይዝ ማለቱ እንደውም ነቀፋ በጣም ስለበዛባቸው ሙሴና አሮን ለዚያ ነው ፍናጋ ኢዝ ያለው መንሱት መከራ ነው እንደምናውቀውና እስራኤላውያን እግዚአብሔርን ተገዳድረዋልና ተናግረዋልና እግዚአብሔርን ንቀዋልና በዚያን ጊዜ ፈትነውት ስለነበረ እርሱ ተበቀሎ ስላጠፋቸው ያ ቦታ እንደዚያ ተባለ ፍናመን ሱት ተብሎ የተጠራ ነውና በዚያ ቦታ አለቱን በበትር ብቻ ስለመጣው አይደለም ልብ በሉ በትሩን ይዞ ባህሩን የከፈለበት ነው ያንን በትር ይዘው ጣን ያለው እግዚአብሔር ያንን በትር ይዞ ሄደና አለቱን ሁለት ጊዜ መጣው ነው የሚለው ዘሁልቁ ላይ ያለው ላይ ነው ይሄንም ይገልጽልን ሁለት ጊዜ መጣው ይላል አባዬም ሲተረጉሙት ምን ይሉናል አንድ ጊዜ እንዲቁልቁል መጣው ቁልቁል ሲመጣው አላወጣም በትሩ የመስቀሉ ምሳሌ ነውና መስቀል ያድርጎ ሲመጣው የዚያን ጊዜ ውሃን አፈለቀ ብለው ይገልጹታል ስለዚህ ይሄ ምሳሌነቱ እስራኤል የመመናን ውሃው የማይገቡ ኮኩህ የጌታ ወይም አለት የተባለው እርሱ ክርስቶስ ነው በትር የመስቀል ነው በመስቀሉ ላይ ክርስቶስ ከጎኑ ውሃ እንደፈሰሰ አለቱም መስቀል በተባለው በበትሩ ሲመጣ እንደዚያ ውሃን አውጥቷልና ለጥምቀታችን በርን የሚከፍት ወይም በኩር የሚሆን እርሱ እንዲህ አድርጓልና ለዚያ ምሳሌ ነው ያንን ሲያመለክት ነው ብለው ያብራሩታል ግን ወደ መጨረሻዎቹ ይሄ ሰብሳቢ ጥቅስ ያሉበትን ከፊትና ከኋላ ያያዙበትን ለማንሳት እንሞክር የመጀመሪያው የጌታ ጎንና የአዳም ጎንን ያያይዛሉ እዚህ ጋር የጌታ ጎንና የማን ጎን አላችሁ የጌታ ጎንና የአዳም ጎን ይሄንን ዲያቴሳሮን አሁን ህብረ ወንጌል ተብሎ ተተርጉማል በአንድ ወንድማችንና በዚያ ዲያቴሳሮን በተባለ መጽሐፍ ላይ ሲገልጸው ቅዱስ ኤፍሬም እንዲህ ይላል ጎኑን መታው ወዲያውም ደምና ውሃ ወጣ ይህችም ከጎኑ ላይ የወጣችው ወይም የተገኘችው የተመሰረተችው ቤተክርስቲያኑ ናት ልክ ከአዳም ጎን ሚስቱ እንደተገኘችው ማለት ነው የአዳም ሚስቱ የጎን አጥንቱ እንደሆነችው የጌታችንም ደም ቤተክርስቲያኑ ናት ከአዳም የጎን አጥንት ሞት ተገኘ ከጌታችን የጎን አጥንት ግን ህይወት ተገኘ ብሎ በዚያ ክፍሉ ላይ ይሄንን ክፍል በተረጎመበት ላይ ይገልጻል ስለዚህ የጌታ ጎን ከአዳም ጎን ጋር እንደዚያ ተገኝቷል ሄዋን የቤተክርስቲያን ምሳሌ ያደርጋትና የጌታ ደሙ እንደወጣ ሄዋን ከዚያ እንደወጣችው ደሙ ከዚያ ወጣ ያም የቤተክርስቲያን ምሳሌ ነው ብሎ ገለጸው ማለት ነው ይግልጽ ነው ከቤተክርስቲያን እለት ያንን ደሙን እናገኛለን ያንን ህይወት እናገኛለን ሁለተኛው የክሩቤል ሰይፍና የጌታችን የተወጋበትን ሰይፍ ያያያዘበት ነው ብዙ ቦታ ላይ እንደውም ይሄን ጦሩን ለንግሊኖስ የወጋበትን ጦር ሰይፍ ይያለ ይገልጻል የክሩቤልን ሰይፍ ደግሞ ጦር ይያለ ይገልጻል ቅዱስ ኤፍሬምና ሰይፍም ጦርም የጦር መሳሪያ ነው ሁለቱም ስለት ነው ሁለቱም መግደያ ነው ሁለቱም መውጊያ ነው መቁረጫ ነው እና አንዱን ከአንዱ ያደረገ ይገልጻል የክሩቤል ሰይፍም በዚያ በገነት ስትሽከረከረ የነበረችው ካለ ጊዜው የሚመጣን ለመመለስ ነው እንዴ የሚል ካለ ያቅጣት ያርፍበታል ነው ግልጽ ነው ሐሳቡ አይደለ ስለዚህ መቅሰፍትም ነው ማለት ነው ለመቅሰፍ የተቀመጠ ህግ ነው ስርዓት ነው ማንንም ያንን ተላልፎ መሄድ አይችልም እንደዚህ አንደ ማለት ነው ታዲያ ቅዱስ ኤፍሬም ሶሪያዊ የክሩቤልን ሰይፍና ጌታችን የተወጋበትን ሰይፍ ሲገልጸው እንዲህ አለ ሞትን ለመግደል ስውር ሰይፍ መሆነን ስላረጋገጥክ የመስቀሉ ሕያው እንጨት ሆይ ደስ ይበልህ አለ ሞትን ለመግደል ስውር ሰይፍ መሆነን ስላረጋገጥክ የመስቀሉ ሕያው እንጨት ሆይ ደስ ይበልህ በዚያ ወልድ በኃይል በተመታበት ሰይፍ እርሱ ራሱ በተመታ ጊዜ ወልድ ሞትን ገድሎታልና ከዚህ በኋላ የክሩቤልን ሰይፍ ስራ ያስፈታ አንተ ሰይፍ ሆይ ደስ ይበል ብሎ እንደገና ያመሰግነዋል መስቀሉን ሰይፍ ይለውና በለንግሎስ ጦር ፈልታ ይሄኛው ጦር ወይም ደግሞ መስቀሉ ራሱ ሰይፍ ሆኖ የክሩቤልን ሰይፍ ስራ አስፈታ ስለዚህ ደስ ይበል ከዚህ በኋላ የክሩቤል ሰይፍ ስራ አይኖረውም ክፍት እንደም ፈያታዊ ዘየማን ደሙን ይዞ ከዚ ከጎን ይወጣውን ያንን ምልክቱን ይዞ ማየገቦ ደሞ ገቦን ይዞ በሄደ ጊዜ ሰይፉ ስራ ፈቷልና ለመግባት ወደ ገነት አልተቸገረም ማን አንጣሉት እርሱ መሰከረ ከዚያ ገባ
አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር በሰፊው እንደገለጸው ርቱ ሃይማኖት ላይ እንደተገለጸው ስለዚህ ያንን ሰይፍ ስራ ያስፈታ አንተ ሰይፍ ሆይ ምስጋና ይገባሃል ይላል መስቀሉን እንደዛ ይላል ከዚያ አስቀድሞ ደግሞ የለንጊኖስ ጦርም ያንን ሰይፍ ስራ አስፈታው ብሎ በእንደዚህ አይነት ምስጢር አንድ አድርጎ ይገልጻል ከዚህ ወደዚያ ወዲና ወዲያ ያመጡ የመግለጽ ትርጓሜ መስተጻምራዊ ቲፖሎጂካል ወይ መስተማስላዊ ትርጓሜ ተብሎ በነገረ መለኮት የሚታወቅ ነውና ሶሪያውያን አባቶች ቅዱስ ያሬድ በዚህ በጣም የታወቁ ናቸው አንዱን ነገር ካንዱ ጋር ያመጡ ከብሉይ ያመጡ ከአዲስ ጋር ያጣመሩ ከብሉይ ያመጡ ከአዲስ ጋር ያማሰሉ መግለጽ በጣም የታወቁ ናቸውና ግጥማዊ ነው ደግሞ አገላለጹ በጣም የሚደንቀው በግጥም ውስጥ ነገረ መለኮትን ቁጭ አድርጎ ያስቀመጡና የኢትዮጵያና የሶሪያ ሀብት ነው መሆኑን እንደው ማስተዋስ ያስፈልጋል ታዲያ በገኑ መከፈት ገነትን መከፈቷን ሲገልጽ ደግሞ መንግስተ ሰማያት በመካከላችሁ ናት ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስና አበው ሲተረጉሙት በሰፊው ቢተረጉሙትም ክርስቶስ ራሱ መንግስተ ሰማያት ነው ለንጊኖስ ጎኑን በወጋ ጊዜ በር ፈጠረልን ወደዚያ መግቢያ እና በተወጋው ጎን በኩል ወደ መንግስተ ሰማያት ወደ ገነት ሾልከን ገባን ብሎ ኤፍሬም ሶሪያዊ ይገልጻል በተወጋው ጎን በኩል ሾልከን ገባን ጎኑ ተወቅቶ ማይገቦ ደመገቦ መጣን ማይገቦን ደመገቦን ገንዘብ አድርገን በተወጋው ጎን በኩል ሾልከን ወደ ገነት ወደ መንግስተ ሰማያት ገባን ብሎ በድንቅ ሁኔታ ያመሰጥራል ከተወጋው ጎን የደምና ውሃ መውጣትን በተመለከተ የሚገልጽበት መንገድ ደግሞ የእግዚአብሔርን ቸርነት እጅግ አድርጎ የሚያሳይ ነው ነገረ ክርስቶስን በጣም በሰፊው የሚገልጽ ነው በገለጎታ ላይ ካለው እንጨት አለ ባንድ ጽሑፉ ላይ ሲገልጸው በገለጎታ ላይ ካለው እንጨት የህይወት ምንጭ ለአህዛብ ፈሰሰ አለ የህይወት ምንጭ ለአህዛብ ፈሰሰ የህይወት ምንጭ ለኛ ብቻ ብለው እስራኤላውያን ያስቡ ነበር ያን ፈሰሰ እስኪ እንብላው ያንን የህይወት ምንጭ ሄደን እንጠጣው የተቆረሰውን ከዚያ እስኪ እንብላው አለ የውሃና የደሙን የገለጸበት መንገድ ግን በጣም አስደናቂ ነው አንድ ሰው በግ አርዶ ደሙን ከእጁ ላይና ከቢላው ላይ ይታጠባል አይደለ የሚያሳርዱት ሰዎች ውሃ አምጥተው እጁንና ቢላውን ያስታጥቡታል ከደሙ ይለቀለቃል ከዚያ በኋላ ሌላ ስራውን ይቀጥላል ከደሙ ንጹህ ነኝ ብሎ ጲላጦስ ታጠበ አይደለ ከክፋት ከበደል ንጹህ ነኝ ማለት ነው ክርስቶስን የሰቀሉት በደለኞች ናቸው ወይስ አይደሉም ናቸው አይደሉም ደመኞች ናቸው አይደለ አይደለ እንዴ አንድ ሰው ሰውን ቢገል ከዚያ ደምላሽ የሚባል አለ አይደለ ሄዶ ደሙን የሚመለስ የሚበቀል የዚያ ሰው ደም አለብህ ማለት ገለሃል ማለት ነው ግልጽ ነው ሐሳቡ ተጠያቂ ነህ ማለት ነው ልብ በሉ እነዚህ ሰዎች የክርስቶስ ደም አለባቸው ታዲያ ምን አለ ቅዱስ ኤፍሬም ከጎንህ ውሃና ደም ወጣ ለደመኞችህ በውሃ አስተጣጥብካቸው ሲገሉ ደምህ ነበረባቸው በእነሱ ላይ ነገር ግን ውሃ ወጣና ደምህን አጠበላቸው አይደንቅም ህይወት የሆናቸው ዘንድ ደግሞ እንዲጠጡ ደምህን ሰጣቸው ኦ ቅዱስ ሆይ እንዴት ድንቅ ነህ ይሏል እንዴት ድንቅ ነው ይሄ አምላክ እንዴት ግሩም ነው ይሄ አምላክ በእውነት የሚደንቅ ነውና እንደዚህ ብሎ ይገልጹታልና እነዚህ ሶስት ነገሮች ከኋላ ከአዳም ጎን ጋር መመሳሰሉ እንደገና ደግሞ የቤተክርስቲያን ህይወት ማለት ሁላችንም ወደ መንግስተ ሰማያት ለመሄድ የምንነሳ ሁላችንም ለዚያ የተጠራነን በቤተክርስቲያን ውስጥ የምንቆየው ያንን ድነት ለማግኘት ነው አዳም ወድቋል ከአዳም ውድቀት ተምረን በዳግሚያ አዳም በክርስቶስ እንድን ዘንድ ነው ስለዚህ የፊቱንም አንስቶ የሚገልጽ የተገኘችውን ቤተክርስቲያን ከዚያ ከጎኑ አውጥቶ ለኛ የሚሰጠን እንደገና በዚያ ውስጥ ስንበድል ደግሞ በበደልን ቁጥር አበው ምን ይላሉ ኃጢያትን በሰራህ ቁጥር በክርስቶስ ችንካር ላይ ሌላ ችንካር እየጨመርክ መሆኑን ቁስልን እየተጫንክ መሆኑን ያንን ማሰብ አለብን ይላል እንደዚያ እንዳንሆን ግን ከጎኑ ደግሞ እንደገና ውሃ ይወጣልናል ንስሐ የተባለው ውሃ በንስሐ እንታጠባለን እንበድለዋለን በንስሐ እንታጠባለን እንወድቃለን እንነሳለን ወደ እርሱ እንቀርባለን ደጋግመንና ከዚህ ሂደት እንዳንወጣ ድህነት ሂደት ነው ከዚህ ሂደት እንዳንወጣ እግዚአብሔር አምላክ ይጠብቀን ክርስቶስ
ክርስቲያን ማለት ማይወድቅ አይደለም እየወደቀ የሚነሳ ነው። ይሄንን ክብር ይሄንን ጸጋ ደግሞ በስቅለቱ በትንሳኤው እንዲህ አግኝቷል። ወዲያውም ደምና ውሃ ፈሰሰ ብለንኛ አየነው። ይሄንን ነው እንግዲህ ከዚህ ትምህርት የምንገነዘበው ምንድነው? አንዱን ነገር ቤተክርስቲያን እንዴት አድርጋ የቤተክርስቲያን እንደው ምናልባት የዛሬ አገላለጻችን ድክመት ካልሆነ በስተቀር አበውና መጻሕፍት በደንብ ገልጸውታል። እና ደም ውሃ መንፈሱ ተብሎ የተገለጸው በቤተክርስቲያን እንዴት እንደተደረገ የሚያስደንቅ ነው። በእውነት የሚያስደንቅ ነው። ከዚህ በላይም በጣም የሰፋ ነው። ለጊዜው እንዲበቃን በጥቂቱ አነሳን እንጂ ለምሳሌ ቅዱስ ኤፍሬም በተጻፈለት በአንድ መጽሐፉ ምናልባት በቅርቡ በአማርኛ እናገኘዋለን አንድ ምዕራፍ ሰጥቶት ነው የሚያብራራው ደምና ውሃ የሚለውን። በጣም የሚደንቅ ነው። ምልክትነቱ እጅግ የሚደንቅ ነው። በዚህ ላይ በሰፊው ያብራራል። ክርስቲያንን እያንዳንዱን ነገር እንዲህ ማድረግ አለበት እያለ እንደውም ሲገልጽ ሁሉን ነገር ከመስቀሉ ጋር እያያያዘ በእነዚህ ነገር ውስጥ እያካተተ ይሄዳል እና የቤተ ክርስቲያንን አስደናቂነት የምናይበት ነው። ምስጢሯ ተዝቆ የማያልቅ መሆኑን ጥምቀት ብዙ ጊዜ ተምረነዋል እስከ ዛሬ። ኔሮን ብዙ ጊዜ ተምረናል በኮርስም በምንም ስጋው ደግሞ ብዙ ጊዜ ቅዱስ ኤፍሬም ደግሞ በዚህ አይነት መንገድ አበው ደግሞ በዚህ አይነት መንገድ መጥቶ ስርዓቱ እንዴት እንደተሰራ አሳዩን። ሌሎች አበው ደግሞ አባቶቻችን ሌሎች በተለየ ምስጢር እንደገና ባልደረስንበት እኛ ገና ወደፊት ቆፍረን በምናወጣው ይገለጹበታል። ያልተገለጸላቸው ወደፊት የሚገለጽ ደግሞ በጣም ብዙ አለ እና ምን የምትደንቅ ነች ይህች ኦርቶዶክሳዊት ቤተክርስቲያን፣ ምን የምትደንቅ ነች እንድንል የሚያደርገን ነው በእውነትና የስቅለቱና የትንሣኤው ምስጢር በተለይ ስቅለቱ ምስጢር በጣም አብዝተን በመረመርነው ቁጥር በእንደዚህ አይነት ነገሮች በጣም የሚያመራምረን ነው። መሰቀሉ ብቻ በጣም ብዙ መጻሕፍት ሊወጣው የሚችል ነው። በጣም ብዙ መጻሕፍት በዚች ቤት ውስጥ የጠበቀን እግዚአብሔር አምላካችን የተመሰገነ ይሁን። እኛም በዚች ቤት ጸንተን ከበረከቱ ከረድኤቱ እንድንጠበቅ እግዚአብሔር አምላክ ይርዳል። በተቀበልነው የመንጻት ጸጋ፣ በተቀበልነው የመታጠብ ጸጋ፣ ባገኘነው ክብረ መንፈስ ቅዱስ ወይም ደግሞ መንፈሰ ልደት ያንን ጠብቀ ነው አክብረ ነው እስከ ፍጻሜ ዓለም ወይም ደግሞ እስከ ዘመናችን ፍጻሜ እንድንጸልቅ ድረስ እስከ ፍጻሜ ዓለም እስክንዘልቅ የእመቤታችን ረድኤት የቅዱሳን አማላጅነት ከሁላችንም ጋር ይሁን። የትንሣኤው ረድኤት በረከት አሁንም አይለየን። በዓላቱን የሰላም የረድኤት በዓላት ያድርገን። ከቅዱሳኑ በረከት ያሳትፈን። ወስብሐት ለእግዚአብሔር።